ብልጽግና ምን ያረጋልናል? ብልጽግና ኢዜማ ኢዜማ ምን ያረጋልናል? ሳትበላ ኢዜማ አለ እንዴ? ሳትበላ ብልጽግና አለ እንዴ? የውነቴ ሚዲያዎች አጋጣሚ ቴሌቪዥን ስከፍት ስለምርጫ ምናምን ይወራል። ለ27 ዓመት ታክቶናል የምርጫ የሚባል ነገር ስፔሻሊ አዲስ አበባ ህዝብ ከ97 በኋላ ምርጫ ሰልችቶታል። ምርጫ ሰልችቶናል። እዚህ ጋር ህዋት የሚባል መጣና ጁንታ ብሎ አስወገዱት። በደንብ ቀረጹት። ጁንታ ምናምን ብሎ አስወገዱት። አሁን ደግሞ የመጣው ደግሞ ራሱ ጁንታ ማሊያ ቀይሮ ማለት ነው። እኛ የአዲስ አበባ ሰዎች የኢትዮጵያ ህዝብ ሰልችቶታል። እኛ በምርጫ አታሰልቹን። የኢትዮጵያ ህዝብ ስፔሻሊ አዲስ አበባ ማለት ብዙ የብሔር ብሔረሰቦች ህዝብ መኖሪያ ስለሆነ